አብይ አህመድ የኢፍሪ ጠቅላይ ሚኒስትር እና የዕለቱ የክብር እንግዳ ክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የኢፍሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የተከበሩ አቶ ደመቀ መኮንን የተከበሩ አቶ አደም ፋራ የብልጽግና ፓርቲ ምክትል ፕሬዝዳንት የተከበሩ አቶ ደስታ ሊደሞ የሲዳማ ክልል ርዕሰ መስተዳድር የተከበራችሁ የክልል ርዕሳነ መስተዳድሮች የተከበራችሁ ጀነራል መኮንኖች የፌዴራል ፖሊስ ከፍተኛ አመራሮች የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት የተከበራችሁ ሚኒስትሮች የተከበራችሁ ዲፕሎማቶችና አምባሳደሮች የተከበራችሁ የተፎካካሪ ፓርቲ አመራሮች የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተወካዮች ክቡራን የበዓሉ ታዳሚዎች መላው የአገራችን ሕዝቦች ክቡራትና ክቡራን ከሁሉ አስቀድሜ እንኳን ለአስራ ሰባተኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል በሰላም አደረሳችሁ እንኳን አደረሰን በማለት ከልብ የመነጨ ደስታዬን በኢፍሪ የፌዴሬሽን ምክር ቤት ስም ለመግለጥ እወዳለሁ። የኢፍሪ የፌዴሬሽን ምክር ቤት ሚያዝያ 21 ቀን 1998 ዓ.ም በሦስተኛው የፓርላማው ዘመን በአንደኛ ዓመት የሥራ ጊዜ በሁለተኛ መደበኛ ስብሰባው ሕገ መንግሥቱ የጸደቀበትን ኅዳር 29 ቀን የኢትዮጵያ ብሔር ብሔረሰቦች ሕዝቦች ቀን ሆኖ በየዓመቱ እንዲከበር ሲወስን ዓላማ ያደረገው የሕዝቦችን አንድነት ለማጠናከር አሁን ያለውንና ወደፊት የሚተካውን ትውልድ አንድነትና ትስስር ለማጎልበት ብሔሮች ብሔረሰቦች ልምዳቸውን ተሞክሯቸውንና ባህላቸውን በመለዋወጥና ዲሞክራሲያዊ አንድነታቸውን በማጠናከር ለዘላቂ ሰላም ለልማትና ለኢኮኖሚ እድገት በአብሮነት እንዲሰለፉ ለማስቻል ከሚል የመነጨ ነው። ምክር ቤቱም እነዚህን ዓላማዎች ለማሳካት ባለፉት 16 ዓመታት በተለያዩ ክልሎች በዓሉ በልዩ ልዩ ዝግጅቶች ሲያከብር ቆይቷል። በዚህም መልካም የሚባሉ በሕዝቦች መካከል መተዋወቅና መከባበር እንዲፈጠር የራሱን አስተዋጽኦ አድርጓል። ኢትዮጵያም አገራችን በሕብረ ቀለማት ያሸበረቀች የባለብዙ ማንነት ባለቤት ለመሆኗ ማረጋገጫም ሆኗታል። የየብሔረሰቡ የባህል አምባሳደሮች በየበዓላቱ ተገኝተው የሚያቀርቧቸው ጭፈራዎች እና ረገዳዎች፣ የሚጠቀሙባቸው ማጌጫዎች፣ የመዋቢያ መሳሪያዎች እና የሚያሰቧቸው ባህላዊ ዜማዎች እና የሚጠቀሙባቸው የሙዚቃ መሳሪያዎች እና የሚያደርጓቸው አልባሳትም በአሁኑ ጊዜ የአገራችንን የኪነ ጥበብ ሥራዎች ተጨማሪ ጌጥ በመሆን እያገለገሉ ይገኛል። በዓሉን በሀገሪቱ ባሉ የመጀመሪያና የከፍተኛ ወለልጃ ትምህርት ቤት ትምህርት ተቋማት ተማሪዎች በሕዝባዊና መንግሥታዊ አደረጃጀቶች ዘንድ በጉጉት የሚጠበቅና በአብሮነት የሚደምቅ ኩነት እየሆነ መጥቷል። በቀጣይ ይህንን አጠናክረን ከቀጠል በኅብረባዊነት ኢትዮጵያ እንደ አንድ የብሔር የባህል እሴት ተቆጥሮ ሁሉም ዜጋ ያለምንም ጎትጓች ወደ አደባባይ ወጥቶ በጋራ የሚያከብረው አገራዊ በዓል ወደ መሆን ያድጋል። ይህም እየሰፋ ሲመጣ በሕዝቦች ዘንድ የጋራ የሆነ ኢትዮጵያዊ ስነ ልቦና ይገነባል፣ መቀራረብንና መተማመንም ይፈጥራል። አንድነቷ የተጠበቀ ሰላሟ የተከበረና ልማቷ የተጠናከረ ሀገር እንድትኖረንም የራሱን አስተዋጽኦ ያደርጋል። 17ኛውን የኢትዮጵያ ብሔሮች ብሔረሰቦች ቀን ኅብረ ብሔራዊ አንድነት ለዘላቂ ሰላም
በሚል መሪ ቃል ስናከብር ብዛነት ላይ የተመሰረተ ህብረተሰባዊ አንድነት ህብረብሔራዊ አንድነትን በማጠናከር ዘላቂ ሰላምን ማስፈንና ቀጣይነት ያለው ልማትን ማፍጠን ይቻል ከሚል የመነጨ ሐሳብ ነው። የዘንድሮ የኢትዮጵያ ብሔር ብሔረሰቦች ቀን የሚከበረው በአገራችን ተከስቶ የነበረውን ግጭትና ጦርነት በሰላምና በድርድር ለመፍታት መንግስታችን አዎንታዊ እርምጃ እየወሰደ ባለበት ማግስት በመሆኑ የኢትዮጵያ ህዝቦች ችግራቸውን በራሳቸው አቅም የሚፈቱ መሆናቸውንና ታላቅነታቸውን ለዓለም ባስመሰከሩበት ማግስት በመሆኑ የተለየ ያደርጋል። የተከበሩ ጠቅላይ ሚኒስትር፣ ክቡራን የባሉ ታዳሚዎች፣ መላው የሀገራችን ብሔር ብሔረሰቦች፣ ሁላችንም እንደምንገነዘበው ኢትዮጵያ ባዳ ሊጩንብን ለቋመጡት የራስ ያልሆነ ማንነት ያልተንበረከከች ለብዙ ዘመናት በራሷ ነባር ያስተዳደር ቅርጽ ብዛ ማንነቶቿን ከሀገራዊ አንድነቷ ጋር አስተሳስረና አዋዳ የቆየች ብዛነቷ ለአንድነቷ ብርታት አንድነቷ ለብዛነቷ ጉልበት የሆናት ህብረ ብሔራዊ ሀገር ናት። የጋራ ቤታችንን በጽኑ አለት ላይ ለማቆምም አንድነቷ ምሰሶ ብዛነቷ ደግሞ ለአንድነቷ ደጋፊ ወጋግራዎች ሆነው አገልግለዋል። እኛ ኢትዮጵያውያን ብሔር ብሔረሰቦች አገራችን ሉዓላዊነቷ እንዲከበር ሁላችንም የየበኩላችንን ድርሻ ከመወጣታችንም በላይ በኢትዮጵያ ሀገረ መንግስት ግንባታ አሻራችንን አስቀምጠናል። በሀገራችን ለሩብ ምዕተ ዓመት የቆየው ህብረ ብሔራዊ ፌዴራል ስርዓት ከተጀመረ አንስቶም ለብሔር ብሔረሰቦችና ህዝቦች ራስን በራስ የማስተዳደር መብት በህገ መንግስቱ ማገናጸፉ እንደ መልካም የሚቆጠር ቢሆንም ከአተገባበሩ ጋር ተያይዞ ዲሞክራሲያዊና ፍትሐዊነትን በማረጋገጥ እውነተኛ የፌዴራል ስርዓት ስንገነባ ቆይተናል ለማለት አያስደፍርም። በተለይም ለሀገረ መንግስት ግንባታ የሚያግዙ የጋራ እሴቶችን ለማጠናከርና ብዛነትን ያከበረ አንድነት ከማጽናትና ከማክበር በህዝቦች መካከል ከጥርጣሬ ይልቅ መተማመንን እንዲሰፍን ከማስቻል ይልቅ እርባና ቢስ ሐሰተኛ ትርክቶችን ፈብርኮ በማሰራጨት በሀገራችን ለዘመናት ጸንቶ የኖረውን የአብሮነት መንፈስ በመሸርሸርና የሰላም እሴቶችን በማጥናት አስተዋጽኦ በማድረግ ዋጋ አስከፍሎናል። ይህንም ባለፉት አራት ዓመታት የለውጥ ዓመታት ከዚህም ከዛም እየተከሰቱ ላሉ ግጭቶች እንደ ማቀጣጠያ ባሩድ ሆኖ እያገለገለ ይገኛል። ህብረ ብሔራዊ የፌዴራል ስርዓት መርጠን መከተላችንና መተግበራችን በአገር መንግስት ግንባታ የኢትዮጵያ ብሔር ብሔረሰቦች ተሳትፎና ተጠቃሚነት ያረጋግጣል እንጂ ለልዩነቶች ምክንያት በፍጹም ሊሆን አይችልም። ችግር እየሆነ ያለው እውነተኛ ፌዴራሊዝምን በመተግበር በሚከሰት ግድፈት ነው። መንግስት ባለፉት አራት ዓመታት በአገራችን እውነተኛ የፌዴራል ስርዓት እንዲገነባ የተለያዩ ሪፎርሞችን ተግባራዊ እያደረገ ከመሆኑም በላይ ረጅም ጊዜ ያስቆጠሩ የህዝቦችን የራስን በራስ የማስተዳደር ጥያቄ በህዝቦች ተሳትፎ ምላሽ እየሰጠ ይገኛል። ለዚህ ማረጋገጫውም የዛሬውን በዓል የምታስተናግደው አዲስቷ ሙሽራችን የሲዳማ ክልል ማሳያ ናት። በቀጣይም ያደሩና የተከማመሩ ችግሮችን ለመፍታት መንግስት በርካታ ተግባራት እያከናወነ ይገኛል። ዛሬ በየትኛውም የሀገራችን ክፍል እየተስተዋለው ያለው ዜጎችን በማንነት ምክንያት መገደልና መፈናቀል የፌዴራል ስርዓት በመከተላችን የመጣ ውጤት ሳይሆን ባለፉት ጊዜያት በታሪካዊ ጠላቶቻችንና የሀገር ውስጥ ተላላኪዎቻቸው በተዘራው ጥላቻ ምክንያት ነው። አንድነታችንና ወንድማማችነታችን በመሸርሸር ኢትዮጵያን የማፍረስ ፕሮጀክት ነው። መፍትሄውም አንድነታችን ማጠናከር ነው። መንግስት የህግ የበላይነትን
بجمرو منجد ماسكبرن اتناكرو يكتلال مكتل مالبت موران يميديا سوچ ياغر شماغليوچ يا ايمانوت مريوچ زاري من دتلانتو لهج يبلاينت مكبر لهزباچن اندنتنا وندماماچنت متناكر يبقولاچيون درشا اندتوتو ترين استلالفالو ايتيوبيا يبزو بير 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 ماننتوچ اگرنات ايتيوبيا يقومچو بهزبوچوا ترتنا مسواتنت نو بمونوم ابربيراي اندنتاچين متطبقنا ياغراچينن دننت ماراگاگت يمرچا گوداي ايدلم مكنياتوم انداچين ياليللاچين دگاف لننورنا لنولتصق سلاماچين ليكبر ايچيلمنا كبر تقلاي منستر كبران يبالو تاداميوچ كبراتنا كبران بمچرشام كلوم يكلل منگستات يا أديس أبانا يدريد واقعتما استرادر باولم باولم أكواري كذلك جمرو بدمك أوني ثان ديك كبر يفيرالنا يكللنا يسات هايلوج يدنننا تكالات يسيدا ما كلل أممرار يا واسا كثما استرادر نهز باولو فتصم سلام أيونون دي تناك لابر كت كفتنيا أستواتو اجيك يلاك مسغانا يقبع جوال يسيدا ما كدل منغست ينن باال لما كبر على في النتون كوستد جمرو باالو بزي ملك دماغ نايت ساكان ديون باولو مسك لادر غواستواتو ملاو ياغراتشين بير بير سووش كورتو با جوالنا انكوان دستالا جمالة فلقالو كزي بتا جماريم يم أوروميا بيراوي كدلاوي منغستنا يأديس آوا كتما استرادر يبالو تادامي يتلايو كدلوش لوكانن تقبلو بماستناغد دنتاچون تبقون ديست ورسيدا من ديالفو بمارك لادرغاچو تدغاف بفرشم مكرويسم كفتنيا مسغانا أقربالو يميديانا يزغنينتن تقوامات أمراروش بالو يتساكا لمارك بفقاداچو بأينتنا قلقلو تاستوات أولا بركتا تشولنا كالات براسينا بمكربيتا تشنسم أمسقنا اللو بالو بسكيت انديتنا كك كرجيم قزي جمرو يرفت قزيات شون شمر مسوات بمارك سيسرنا دفاقنا سنو يدكموتن يفرشم مكربيت عوالات أمراروج سراتنجوج ليلوش تواباري كفتن يامس ليلوش تواباري أكالات كفتن يامس قنيا ساكرو بالو يسلام يمكبابر يمتشاشالنا يلمان انديون من يالو بربي راي اندنت لزلاكي سلام جيك بتا ما مسقنا لو يتكبرو اتو اغنية تشاكر يالتوني كبرنگدا بندقا بزلن بتا اللاك اكبرس نتايقالن برونيا بارابو سنچو كويسان نوغده دانچو غاريني تأميني مو كبور افرري تقلائي منسطر دكتر عوي عمد بارون بماس ملکت بزي بوتالاي لتادمو انگدوچ انقوانا درساچو بمالت لملاو ياغراچين هزبوچنا بير بير سووچ ملکت اندياستلال فلين بتالاك تتنا تأيقالو